ኢትዮጵያ ያላትን መከነዳጅን የተፈጥሮ ሀብቷን ሳትጠቀም እስከዛሬ ለመቆየቷ የተለያዩ ምክንያቶችን መደርደር ቢቻለም በአናነት ግን የተፈጥሮ ሀብቷን በተጠናና ዘላቂ ጥቅምን ባመዛዘነ መልኩ ለማወቅ ዓለም አቀፍ ጥናት አስደረጋ ዓለም አቀፍ ማረጋገጫ ይዛ ለመቀመጣው እንደሆነ ይነገራል። አሁን ይህን ችግር ለመፍታት በማለም በዛሬው ለትም የማዲም ሚኒስተር በመላው አሜሪካና ዓለም አቀፍ ደረጃ ዕውቅናን ካተረፈው ኔዘርላንድስ ዌልና አሶሺየትድ ከተባለ ኩባንያ ጋር ጥናት እንዲያደርግ ስምምነት ተፈራርመዋል። ስምምነቱ ቦጋዴን ቤዚን ከዚህ ቀደም የተሰሩ የፍለጋን የጥናት ውጤቶችን መነሻ የሚያደርግ ሲሆን ውጤቱም ኢትዮጵያ ያላትን የተፈጥሮ ሀብት በአግባቡ እንድትጠቀም ያግዛታል የተባለው። ዛሬ ለብዙ ዓመታት ሲፈለጉ ሲቆፈሩ የነበሩ በእያንዳንዱ የኢትዮጵያ አፈር ስር ያሉትን ወደ ውጤታማ ለመቀየር ያሉንን ሀብቶች ለማወቅ አውቀንም ብቻ ሳይም ደግሞ ኃላፊነት በተሞላበት መልኩ ለማበልጸግ በተለይ በኦጋዴን ቤዚን አካባቢ ያሉት ከዚህ በፊት በረጅም ዓመታት ሲፈለጉ ሲሰሩ የነበሩት የተፈጥሮ ጋዝ አልምተን እሱን ደግሞ በሀገራዊ ጥቅምና ለሀገራዊ ጥቅም ብቻ ለማዋል አካባቢ ጥበቃውን መሰረት ባደረገ ቴክኖሎጂ መሰረት ባደረገ መልኩ ለመስራት ዛሬ ዓለም አቀፍ ጨረታዎችን ካወጣን በኋላ ታዋቂ የሆነው የአሜሪካን ኩባንያ ነው ያሸነፈው። ለዘመናት የተሻገረ የዲፕሎማሲና ኢኮኖሚያዊ ትስስር ያላቸው ኢትዮጵያና አሜሪካ ዛሬ በኩባንያ በኩል ያደረጉት ስምምነት በኢኮኖሚ በኩል የሚያደርጉትን ትብብር ዘላቂነት ያሳያል ተብሏል። በስምምነቱ ላይ የተገኙት በኢትዮጵያ አሜሪካ አምባሳደር ትሬሲ ጃጎብሰን ስምምነቱ ኢትዮጵያና አሜሪካ ላላቸው የኢኮኖሚ ትብብር ሌላ ምሳሌ መሆን የሚችል ሲሉ ገልጸውታል። It's wonderful for me to be here to witness እዚህ ተገኝቼ ኢትዮጵያና አሜሪካ ሌላ ምሳሌ መሆን የሚችል የኢኮኖሚ ትብብር ወይም ግንኙነት ሲፈጥሩ ማየት በመቻሌ ደስተኛ ነኝ። በሌላ በኩል ኢትዮጵያ በኦጋዴን ያላትን የተፈጥሮ ሀብት ለማስጠናት በአሜሪካና በዓለም አቀፍ ደረጃ በሚያደርጋቸው ጥልቅ ጥናትና የደንበኞቹን ፍላጎት በማሟላት ዕውቅና ካተረፈ ኩባንያ ጋር ስምምነት ሲፈጸም በማየቴ እንዲሁ ደስተኛ ነኝ። በበርካታ ሀገሮች ሰርቶ ዕውቅናና አድናቆት የተቸረው ኩባንያ ምክትል ፕሬዝዳንት የሆኑት ጆሴፍ ወልፍ በበኩላቸው ዛሬ ኢትዮጵያ ያደረሰችበት ስምምነት ከውጭ በሚመጣ ሀብት ላይ ጥገኛ የመሆን ጉዞዋን ለማቆም የወሰነችበት ሲሉ ገልጸውታል። Honestly, it's been a long time we've been working in Ethiopia for another operator. እውነቱን ለመናገር በኢትዮጵያ በዘርፉ ከተሰማራን ቆይተናል። ዛሬ የማዕድን ሚኒስቴር የመሪነቱን ሚና ወስዶ አገሪቷ ከውጭ ከሚመጣ ሀብት ላይ ጥገኛ ከመሆን ይልቅ ባላት ሀብት ህዝቦቿን ተጠቃሚ ለማድረግ መወሰኗ ያስደስታል። በሚደረገው ጥናትም የተፈጥሮ ሀብቱ ለኢኮኖሚና ለአየር ንብረት ያለውን ተስማሚነት በደንብ እናጠናለን። ከጥናት ውጤቱ በኋላ ኢትዮጵያ የምታገኘው ዓለም አቀፍ ማረጋገጫ በዘርፍ የምትፈልገውን ኢንቨስትመንት የመሳብና የመደራደር አቅሟን ከማሳደጉ በላይ የነዳጅና የተፈጥሮ ጋዝ ሀብታችንን ለተለያዩ ጥቅሞች መዋል እንድንችል ያደርጋል ሲሉ የማዕድን ሚኒስትሩ ተናግረዋል። የተፈጥሮ ጋዝን ለይተው አውቀው ኢኮኖሚ አዋጭነቱንና ለምን እንደምንጠቀም ባራት ወር ጊዜ ውስጥ ለመንግስት ካሰረከቡ በኋላ የኢትዮጵያ መንግስትና የኢትዮጵያ በከፊል ለመዳበሪያ ምርት በከፊል ደግሞ ለኢነርጂ የምንጠቀምበት ይሆናል። ስለዚህ የሐላፊነት የተጣለባቸው ኩባንያዎችና የአሜሪካን መንግስትን ወክሎ እዚህ ያለው አምባሳደር ይህን ሁሉ ኃላፊነቱን ወስዶ ከኛ ጋር እንደምሰሩ እናምናለን። ኢትዮጵያ የነዳጅ ፍለጋ ታሪኳን ከ1970 ዓ.ም ጀምሮ ይፋ በሆነ መንገድ መፈለግ ስለመጀመሯ መረጃዎች ያሳያሉ።